ሰላም ጤና ይስጥልኝ የዚህ ቻናል ቤተሰቦች በዚህ ክፍል በ2010 ዓመተ ምህረት የ12ተኛ ክፍል ሀገር አቀፍ ፈተና ላይ ሜትሪክስ እና ዲተርሚናንት በተመለከተ ለተፈጥሮ ሳይንስ ተማሪዎች የተጠየቁትን ጥያቄዎች በግልጽ ልትረዷቸው ከምትችሏቸው ማብራሪያዎች ጋር ይዤላችሁ ቀርቤያለሁ እስከ መጨረሻው ተከታተሉ Question number 1 A salesman sold items X1 X2 and X3 with different rates of commission as shown in the table below The table summarizes the 3 months commission for the sales of 3 different items. What is the rate of commissions of each item? የሽያጭ ሰራተኛው በእያንዳንዱ ዕቃ ሽያጭ የሚያገኘው ኮሚሽን ካልኩሌት ለማድረግ በቀላሉ እነዚህ ቴብል ላይ የተገለጹትን ቁጥሮች ወደ ኦግመንትድ ሜትሪክስ ቀይረን ሮ ሪደክሽን አልጎሪዝም ወይም ጋውሲያን ኤሊሚኔሽን ሜተድ በመጠቀም የx1 የx2 እና የx3 ዋጋ ካልኩሌት ማድረግ እንችላለን ስለዚህ እነዚህ የተሰጡን ቁጥሮች ኦግመንትድ ሜትሪክስ ውስጥ እንጨምራቸው እዚህ ሜትሪክስ ውስጥ የተሰጡን ቁጥሮች በሙሉ የ10 ብዜቶች ናቸው ለካልኩሌሽን እንዲቀለን እያንዳንዱ ሮ ለ10 በማካፈል አካፍለን ያገኘናቸው ቁጥሮች በመጠቀም ጥያቄውን ሶልቭ ማድረግ እንችላለን እያንዳንዱ ሮ ለ10 ማካፈል ማለት ከእያንዳንዱ ቁጥር መጨረሻ ላይ የምናገኘው 0 ማጥፋት ማለት ነው ስለዚህ የዚህ 3 በ3 ኦግመንትድ ሜትሪክስ ኢኩቫለንት ይህ 3 በ3 ኦግመንትድ ሜትሪክስ ነው እዚህ ሜትሪክስ ላይ የምናደርገው እነዚህ ሶስቱ ኤሌመንቶች ወደ 0 እንዲሁም እነዚህ ሜይን ዲያጎናል ላይን ላይ ያሉት ሶስቱ ኤሌመንቶች ወደ 1 መቀየር ነው ይህ 9 ወደ 1 ለመቀየር ሮ 1 በ1 9ኛ ማባዛት ይኖርብናል 13ን ወደ 0 ለመቀየር ይህ 9 በ13 9ኛ አባዝተን ከዛ ብዜት ራሱ 13ን መቀነስ እንችላለን ስለዚህ 13ን ወደ 0 የሚቀይርልን ፎርሙላ 13 9ኛ ሲባዛ ሮ 1 ሲቀነስ ሮ 2 የሚለውን መጠቀም እንችላለን ይህ 6 ወደ 0 ለመቀየር ደግሞ ይህ 9 በ6 9ኛ አባዝተን ራሱ 6ን ካገኘነው ብዜት መቀነስ እንችላለን ስለዚህ 6ን ወደ 0 ለመቀየር 6 9ኛ ሲባዛ ሮ 1 ሲቀነስ ሮ 3 የሚለውን ፎርሙላ መጠቀም እንችላለን ሮ 1 ላይ ያሉትን ኤሌመንቶች በ1 9ኛ ስናባዛቸው ማለትም እያንዳንዱ ኤሌመንት ለ9 ስናካፍል የምናገኛቸው 1 10 9ኛ 2 9ኛ እና 80 9ኛ ናቸው ሮ 1 በ13 9ኛ አባዝተን የሮ 2 ኤሌመንቶች ስንቀንሳቸው የምናገኘው 13 9ኛ ሲባዛ በ9 የሚሰጠን 13 ነው 13 ሲቀነስ 13 ደግሞ 0 ነው 13 9ኛ ሲባዛ በ10 130 ሲካፈል ለ9 ነው 130 ሲካፈል ለ9 ሲቀነስ 5 ማለት 5ን በ9 አባዝተን ያ ብዜት ሲካፈል 9 ብለን መግለጽ እንችላለን በሌላ አገላለጽ 5ን በ9 9ኛ አባዛ ነው ማለት ነው 5 ሲባዛ በ9 45 ነው ስለዚህ 130 ሲካፈል 9 ሲቀነስ 45 9ኛ የሚሰጠን 85 9ኛ ነው 13 9ኛ ሲባዛ በ2 የሚሰጠን 26 9ኛ ነው 26 9ኛ ሲቀነስ 4 ማለት 26 9ኛ ሲቀነስ 36 9ኛ ነው 26 9ኛ ሲቀነስ 36 9ኛ ደግሞ የሚሰጠን ኔጌቲቭ 10 9ኛ ነው 13 9ኛ ሲባዛ በ80 የሚሰጠን 1040 ሲካፈል ለ9 ነው 1040 ሲካፈል 9 ሲቀነስ 90 ማለት 90 በ9 9ኛ ስናባዛ የምናገኘው 810 9ኛ ነው 1040 ሲካፈል ለ9 ሲቀነስ 810 ሲካፈል ለ9 የሚሰጠን 230 ሲካፈል ለ9 ነው ሮ 1 በ6 9ኛ አባዝተን በተመሳሳይ ቦታ ላይ ያሉት የሮ 3 ኤሌመንቶች ስንቀንስ የምናገኘው 6 9ኛ ሲባዛ በ9 የሚሰጠን 6 ነው 6 ሲቀነስ 6 0 ነው 6 9ኛ ሲባዛ በ10 የሚሰጠን 60 9ኛ ነው 60 9ኛ ሲቀነስ 10 የሚሰጠን ኔጌቲቭ 30 9ኛ ነው 6 9ኛ ሲባዛ በ2 የሚሰጠን 12 9ኛ ነው 12 9ኛ ሲቀነስ 3 የሚሰጠን ኔጌቲቭ 15 9ኛ ነው 6 9ኛ ሲባዛ በ80 የሚሰጠን 480 ሲካፈል ለ9 ነው 480 ሲካፈል ለ9 ሲቀነስ 85 የሚሰጠን ኔጌቲቭ 285 ሲካፈል ለ9 ነው በመቀጠል ይህ 85 9ኛ ወደ 1 እንዲሁም ይህ ኔጌቲቭ 30 9ኛ ወደ 0 መቀየር ይኖርብናል 85 9ኛ ወደ 1 ለመቀየር ሮ 2 በ85 9ኛ ሪሲፕሮካል ማለትም በ9 85ኛ ማባዛት ይኖርብናል ኔጌቲቭ 30 9ኛ ወደ 0 ለመቀየር ይህ 85 9ኛ በ30 85ኛ አባዝተን ከራሱ ከኔጌቲቭ 39ኛ ጋር መደመር እንችላለን
ስለዚህ ኔጌቲቭ 39ኛ ወደ 0 ለመቀየር 30/85ኛ ሲባዛ ሮ 2 ሲደመር ሮ 3 የሚለውን ፎርሙላ መጠቀም እንችላለን። የሮ 1 ኤሌመንቶች እንዳሉ ኮፒ እናደርጋቸዋለን። ሮ 2 በ9/85ኛ ስናባዛ የምናገኛቸው 0 1 ኔጌቲቭ 10/85ኛ እና 230 ሲካፈል 85 ወይም 46/17ኛ ናቸው። የሮ 2 ኤሌመንቶች በ30/85ኛ አባዝተን ከሮ 3 ኤሌመንቶች ስንደምራቸው የምናገኘው 30 ሲካፈል 85 ሲባዛ በ0 የሚሰጠን 0 ነው። 0 ሲደመር 0 ደግሞ 0 ነው። 30 ሲካፈል 85 ሲባዛ 85 ሲካፈል 9 የሚሰጠን 30 ሲካፈል ለ9 ነው። 30 ሲካፈል ለ9 ሲደመር ኔጌቲቭ 30 ሲካፈል ለ9 የሚሰጠን ደግሞ 0 ነው። 30 ሲካፈል 85 ሲባዛ በኔጌቲቭ 10 ዘጠነኛ የሚሰጠን ኔጌቲቭ 300 ሲካፈል 765 ነው። ኑመሬተሩና ዲኖሚኔተሩ በ15 ስናካፍላቸው የምናገኘው ኔጌቲቭ 20/51ኛ ነው። ኔጌቲቭ 20/51ኛ ሲደመር ኔጌቲቭ 15 ዘጠነኛ ወይም ኔጌቲቭ 5/3ኛ የሚሰጠን ኔጌቲቭ 105 ሲካፈል 51 ነው። 30 ሲካፈል 85ኛ ሲባዛ 230 ሲካፈል ለ9 የሚሰጠን 6900 ሲካፈል 765 ነው። ይህም ስናካልለው 460 ሲካፈል ለ51 ይሰጠናል። 460 ሲካፈል ለ51 ሲደመር ኔጌቲቭ 285 ሲካፈል ለ9 ወይም ስናካልለው ኔጌቲቭ 95/3ኛ የሚሰጠን ኔጌቲቭ 1155 ሲካፈል ለ51 ነው። ሌላ አንድ ስቴፕ ተጉዘን ኔጌቲቭ 105 ሲካፈል 51 ወደ 1 መቀየር እንችላለን። ነገር ግን ይህ ኔጌቲቭ 105 ሲካፈል ለ51 የኤክስ 3 ኮኤፊሺየንት አድርገን በመጠቀም ጥያቄውን ሶልቭ ማድረግ እንችላለን። ስለዚህ እዚህ የመጨረሻ ሮ ላይ የኤክስ 1 እና የኤክስ 2 ኮኤፊሺየንቶች 0 ስለሆኑ የሚኖረን ኢኩዌሽን ኔጌቲቭ 105 ሲካፈል ለ51 ሲባዛ ኤክስ 3 እኩል ይሆናል ኔጌቲቭ 1155 ሲካፈል ለ51 የሚለው ነው። ሁለቱንም ሳይድ በኤክስ 3 ኮኤፊሺየንት ተገላቢጦሽ ማለትም በ51 ሲካፈል ለኔጌቲቭ 105 ስናባዛ የምናገኘው ኤክስ 3 እኩል ይሆናል ኔጌቲቭ 1155 ሲካፈል ለ51 ሲባዛ 51 ሲካፈል ለኔጌቲቭ 105 ነው። 51 በ51 ይጣፋል። ኔጌቲቭ 1155 ሲካፈል ለኔጌቲቭ 105 የሚሰጠን 11 ነው። ስለዚህ ኤክስ 3 እኩል ይሆናል 11 ነው ማለት ነው። እዚህ ቦታ ላይ ሆነን ትክክለኛ መልስ ቾይስ ኤ ወይም ቾይስ ቢ እንደሆነ አረጋግጠናል ማለት ነው። ምክንያቱም ሁለቱ አማራጮች ላይ ብቻ ነው የኤክስ 3 ዋጋ 11 በሚል የተገለጸው። ይህ የመጨረሻው ጥያቄ ቢሆንና ሰዓት ካልበቃችሁ የኤክስ 3 ዋጋ ብቻ መሰረት በማድረግ ቾይስ ኤ ወይም ቾይስ ቢ መምረጡ ትክክለኛው መልስ የማግኘት እድላችሁ ወደ 50% ከፍ ይላል። በመቀጠል ይሄን ሮ 2 በመጠቀም የኤክስ 2 ዋጋ ካልኩሌት ማድረግ እንችላለን። 1 ሲባዛ ኤክስ 2 የሚሰጠን ኤክስ 2 ነው። ኔጌቲቭ 10/85ኛ ሲባዛ ኤክስ 3 የሚሰጠን ኔጌቲቭ 10/85ኛ ኤክስ 3 ነው። እኩል ይሆናል 46/17ኛ። ይህም ማለት ኤክስ 2 እኩል ይሆናል 46/17ኛ ኔጌቲቭ 10/85ኛ ሲባዛ ኤክስ 3 ከእኩል ይሆናል ምልክት በስተቀኝ ስንወስደው የምናገኘው ሲደመር 10/85ኛ ሲባዛ ኤክስ 3 ነው። የኤክስ 3 ዋጋ ደግሞ 11 ነው። ይህም እኩል ይሆናል የሁለቱንም ዲኖሚኔተሮች 85 ለማድረግ 46 እና 17 በ5 ማባዛት እንችላለን። 46 ሲባዛ በ5 የሚሰጠን 230 ነው። ሲካፈል 17 ሲባዛ በ5 የሚሰጠን 85 ነው። ሲደመር 10/85ኛ ሲባዛ በ11 የሚሰጠን 110/85ኛ ነው። ይህም እኩል ይሆናል 230/85ኛ ሲደመር 110/85ኛ የሚሰጠን 340/85ኛ ነው። 340 ሲካፈል ለ85 የሚሰጠን ደግሞ 4 ነው። ስለዚህ ኤክስ 2 እኩል ይሆናል 4 ነው። በመጨረሻም ኤክስ 1 ካልኩሌት ለማድረግ የመጀመሪያው ሮ መጠቀም ይኖርብናል። ኤክስ 1 ሲደመር 10/9ኛ ሲባዛ ኤክስ 2 ሲደመር 2/9ኛ ሲባዛ ኤክስ 3 እኩል ይሆናል 89ኛ ነው። ይህም ማለት ኤክስ 1 እኩል ይሆናል 89ኛ ሲቀነስ ኤክስ 2 ማለት 4 ነው። 10/9ኛ ሲባዛ 4 ደግሞ 49ኛ ነው። ሲቀነስ ኤክስ 3 ማለት 11 ነው። 2/9ኛ ሲባዛ በ11 የሚሰጠን 22/9ኛ ነው። ይህም እኩል ይሆናል 89ኛ ሲቀነስ 49ኛ የሚሰጠን 49ኛ ነው። 49ኛ ሲቀነስ 22/9ኛ ደግሞ 18/9ኛ ነው።
18/9ኛ ማለት ደግሞ 2 ነው ስለዚህ ትክክለኛው መልስ ቾይስ ቢ ነው ምናልባት እነዚህን ስቴፖች ተከትላችሁ ጥያቄው ሶልቭ ማድረግ አታካች ቢሆንባችሁ ወይም ጊዜ የሚፈጅ መስሎ ከተሰማችሁ እያንዳንዱ አማራጭ ላይ የተገለጹት የx1 የx2 እና የx3 ዋጋዎች ቴብሉ ላይ በተገለጹት ኮኤፊሺየንቶች እያባዛችሁ ሶስቱንም ቶታል ኮሚሽኖች በትክክል የሚሰጣችሁ የትኛው እንደሆነ ማረጋገጥና መልሱን መምረጥ ትችላላችሁ question number 2 if a square matrix of order 3 and determinant of A equal to 5 then what is the value of determinant of A times adjoint of A determinant of A times adjoint of A ማለት determinant of A ሲባዛ determinant of adjoint A ማለት ነው ይህም እኩል ይሆናል determinant of A ሲባዛ determinant of adjoint of A ማለት determinant of A the power of n minus 1 ነው እዚህ ላይ n የሚወክለው የሜትሪክሱ ኦርደር ነው የሜትሪክሱ ኦርደር ደግሞ 3 ነው ተብሎ ተገልጿል ስለዚህ ይሄ ኤክስፕሬሽን እኩል ይሆናል determinant of A ሲባዛ determinant of A the power of 3 ሲቀነስ 1 ነው ይህም እኩል ይሆናል determinant of A ሲባዛ determinant of A the power of 3 ሲቀነስ 1 ማለት determinant of A the power of 2 ነው determinant of A ሲባዛ determinant of A the power of 2 የሚሰጠን determinant of A the power of 2 ሲደመር 1 ነው ምክንያቱም በማባዛት እነዚህ ሁለቱ ፓወሮች ነው መደመር የሚኖርብን determinant of A the power of 2 plus 1 ማለት ደግሞ determinant of A the power of 3 ነው የA determinant ደግሞ 5 ነው ተብሏል ስለዚህ 5 q የሚሰጠን 125 ነው ስለዚህ ትክክለኛው መልስ choice C ነው question number 3 let A be a 3 by 3 invertible matrix and B be any 3 by 3 matrix if determinant of A equal to small letter a and determinant of B equal to small letter b then which of the following is not true a determinant of A transpose times A equal to A square determinant of A transpose times A ማለት determinant of A transpose times determinant of A ማለት ነው ለአንድ ስኩዌር ሜትሪክስ determinant of A transpose እና determinant of A አንድ አይነት ናቸው ስለዚህ determinant of A transpose A ነው determinant of M A ነው A ሲባዛ A ደግሞ A square ነው ስለዚህ choice A ትክክል ነው choice B determinant of K times A equal to K cube times determinant of A for any K element of real number determinant of K times A ማለት K the power of n times determinant of A ነው እዚህ ጋር ፓወር ላይ ያለው n የሚወክለው የሜትሪክሱ ሮ ወይም ኮለመን ነው ጥያቄው ላይ እንደተጠቀሰው የኤ ሮዎች ወይም ኮለመኖች 3 ናቸው ስለዚህ ይሄ ኤክስፕሬሽን እኩል ይሆናል k the power of 3 ሲባዛ determinant of A ነው ይህም ማለት choice B ትክክል ነው choice C determinant of A inverse times determinant of B equal to A times B determinant of A inverse ማለት ማን ኦቨር determinant of A ነው ሲባዛ determinant of B እኩል ይሆናል 1 over determinant of A ማለት A ነው ተብሏል ሲባዛ determinant of B ማለት ደግሞ B ነው 1 over A ሲባዛ B የሚሰጠን B over A ነው ስለዚህ choice C ስህተት ነው choice D if B equal to 0 then matrix B is not invertible የአንድ matrix determinant 0 ከሆነ ያ matrix non invertible ወይም not invertible matrix ይባላል ስለዚህ choice D ትክክል ነው ትክክል ያልሆነው አማራጭ በሌላ አነጋገር ትክክለኛው መልስ choice C ነው question number 4 let A be 3 by 3 matrix and determinant of A equal to -2 then what is the value of determinant of adjoint of A determinant of adjoint of A ማለት determinant of matrix A the power of n minus 1 ነው n ማለት የሜትሪክሱ ኦርደር ወይም የተሰጠን 3 ነው ስለዚህ ይህ እኩል ይሆናል determinant of A -2 ነው ተብሏል the power of 3 ሲቀነስ 1 ይህም እኩል ይሆናል -2 the power of 3 ሲቀነስ 1 2 ነው -2 the power of 2 ደግሞ 4 ነው ስለዚህ ትክክለኛ መልስ choice D ነው ጥያቄዎቹ እነዚህን ይመስላሉ ስለተከታተላችሁኝ ከልብ አመሰግናለሁ ሰላማችሁ ይብዛ